ኢንዳክሽን ሞተር ነው ያለን እዚህ ጋር የምታዩት ኢንዳክሽን ሞተር ነው ተርሚናል ቦክስ ኩሊንግ ፋን ስቴተር ሮተር ስቴተር ዋይንዲንግ ድራይቭ ሻፍት እነዚህ እናያቸው አለን እስኪ እዚህ ጋር የምናያቸው ፋን አለ ኩሊንግ ፋን አለ ኢንዲቪድ አለ ኔም ፕሌት ዋይሪንግ ቦክስ ካስት አይረን ስኳር ኬጅ ሮተር ቦል ቤሪንግ ይኸው ኢንድ ፕሌት ይባላል። ይሄ ስኳር ኬጁ ነው። ይሄ ኩሊንግ ፋን ነው። እዚህ ጋር ነው የሚገባው። እዚህ ጋር ነው የሚገባው። ይሄ ደግሞ ፋን ከቨር ነው። ፋን ከቨር መጨረሻ ላይ የሚገባው። ይሄ ተርሚናል ቦክስ ይባላል። ይሄ ኔም ፕሌት ይባላል። ይሄ ኢንድ ፕሌት ብለናል። ይሄ ደግሞ ፍሮንት ከቨር ይባላል። እዚህ ጋር ፍሮንት ከቨር። ይሄ ስቴተር ነው የምታዩት። ይሄ እንዳለ ስቴተር ዋይንዲንግ ነው። ስቴተር ዋይንዲንግ። እቺ ሮተር ዋይንዲንግ። እቺ ሮተር ዋናት። ዋይንዲንግ እንኳን የለውም ሮተር ነው። እዚህ ጋር ቤሪንግ አለ። ይሄ የምታዩት ቤሪንግ ሰፖርት ለማድረግ በዚህ ሳይድም ቤሪንግ አለ። ሞተር ጠቅላላ ፓርቱ ይሄን ይመስላል። ሲፈታታ ይሄ ኢንዳክሽን ሞተር ነው። ኢንዳክሽን ሞተር ስሪ ፌዝ ፍሪኩዌንሲው 50 ነው። እዚያ ኔም ፕሌቱ ላይ ማየት ይችላላችሁ። ኢንዳክሽን ሞተር ይሄን ይመስላል። ባጭሩ ሲፈታታ ይሄን ይመስላል። ሳሚ የምትይው ነገር አለ? እነዚህ ነገር መርሳት የለብንም። ይሄኛው እዚህ ጋር የምናየው የሚያንጸባርቀው ነገር ምንድን ነው? ይህ ቫርኒሽ ቫርኒሽ ይባላል። ይህ ምንድን ነው የሚያደርገው? እያንዳንዱ ዋይሮች ከራሳቸው ጋር እንዳይነካኩና ሾርት ሰርኪትድ እንዳይሆኑ የሚረዳን ነገር ነው። ይህ የምታዩት ቀዩ ከለር የዋይሮ የራሱ ከለር አይደለም። የራሱ የዋይሮ ከለር ኖርማል የኮፐር ከለር ነው። ቀይ እንዲሆን ያደረገው እያንዳንዱ ዋይሮች ማለት ነው ቫርኒሽ ውስጥ ተነክረው ነው እንደዚህ አንድ ላይ ዋይንድ የሚደረገው። እርስ በርስ ሲነካኩ ሾርት ሰርኪትድ እንዳይሆኑ ማለት ነው። እና ደግሞ አንዳንድ ቅድም ስንሰራ ያየነውን ነገር ዋይንዲንግ ሬዚስታንስ ስንሰራ ችግር ከተፈጠረ መልሰን እንቀባቸዋለን ማለት ነው። እዚህ ጋር የተጠቀምናቸው ቱሎች እዚህ ጋር ስክሩ ድራይቨር አለ። ቺዝል አለ። ቺዝል እዚህ ኢንድ ከቨሩ ላይ እዚህ ጋር ለመምታት ነው። እዚህ ጋር ለማለያየት ያም ለመለያየት ራበር ሀመር አልወጣ ካለም በራበር ሀመሩ ይሰብራል። ምክንያቱም እነዚህ ነገሮች ይሰብራሉ። ይሄ ካስት አይረን ነው። በጣም ብሪትል የሆነ ሜታል ስለሆነ በጣም ቀስ ተብሎ ነው መምታት ያለበት። አለበለዚያ ከወደቀ አይነስ ብርጭቆ ማለት ነው። ይሄ ተርሚናል ቦክስ ከቨር ነው የምታዩት። አለንኪ አለ። 6 ሚሜ አለንኪ 6 ሚሜ አለንኪ። እቺ ደግሞ በኢንች ነው። ይሄ እንኳን በኢንች ነው ያው ቼክ ማለት ነው። አለንኪ ሁለት አለንኪ። ይሄንንም እዚህ ጋር ስፔሲፊኬሽን ማየት ይችላል። እዚህ ጋር ኦኬ ዴልታ እና እንዴት ኮኔክት ማድረግ እንዳለ ምክንያቱም ሞተር ምንድን ነው የሚሰራው? ስታርቲንግ ዋይንዲንግ ነው። የስታርቲንግ ዋይንዲንግ ነው። ይሄ ደግሞ ኢንድ ዋይንዲንግ ነው። ሶ በዚህ በኩል ኤሌክትሪካል ሶርስ ይቀበላል። ኖ በዚህ ጋር ይቀበላል። ከዛ ደግሞ ወደዚህ ወደ ዋይንዲንጉ ይቀበላል ማለት ነው። ኦኬ ሶ ዴልታ ከፈለገ እንደዚህ ነው ኮኔክት ማድረግ ያለብን። ዋይ ደግሞ ከፈለገ እንደዚህ ማለት ነው። ስታር ወይንም ዋይ እዚህ ላይ ከቨሩ ላይ ተጽፏል ማለት ነው። ስታር ዴልታ ስታር ዴልታ። ሶ በአለንኪ ያው አለንኪዎቹ እነዚህ ምን ይባላሉ? አለንኪ ናቸው። አለን ስክሩ ይባላሉ። እነዚህ ለመፍታት የሚጠቅሙ እነዚህም አለን ስክሩ። ይችኛዋ ከዚህ ጋር ናት። ትልቁ ደግሞ ለሁለቱ ለእነዚህ ነው። የስክሩ ድራይቨር። እሺ ሌላ የቀረ ምን አለ? ቲንክ ቤሪንግ ለማውጣት እቺ ቱል ስሟን አላወቅናትም። እንግዲህ እቺን ቱል ነው የምንጠቀመው። እዚህ ጋር ደግሞ ኦፕን ስፓይናል
እንጠቀማለን ቤሪንግ ይወጣ ቴት ቆና ቤሪንግ ይወጣ ነው እቺ ቱል ስሟ ማን ምንድነው አዎ እቺ ቱል ስሟ ታገኝቷል ቤሪንግ ፑለር ያ ቤሪንግ ፑለር ትባላለች